ሰላም እንኳን ደህና መጣችሁልኝ እንኳን ደህና መጣችሁ ወደ ቻናላችሁ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ የደወል ምልክቷን ንኩ ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ ዛሬም እንደተለመደው ግን ቢሆን አስተያየታችሁን እየጻፋችሁ እኔንም ሌሎችንም አስተምሩት ቡና እንጠጣ በዛው አያችሁት ይህ የዩቲዩብ ፕሮፋይሌ ነው እዚህ ጋር የምታዩት ፎቶ ይሄን ማለት እናንተ የምትወዱትን የልጅነት ፎቶአችሁን ቢሆን የልጆቻችሁን ፎቶ ቢሆን የምትፈልጉትን ከኔ ስቶር እንደዚህ አምሮ ይመጣላችኋል እዘዙ እንዴት ነው የምናገኘው ለምትሉ ኮሜንት ላይ ጻፉልኝ እነግራችኋለሁ ደሞ አጠር ያለ ቪዲዮ እሰራለሁ በተለይ ዩኤስኤ የምትኖሩ ሰፖርት አድርጉኝ የምትወዱኝ ማለት ነው እየቀለልኩ ነው ብታዙ ደስ ይለኛል ይሄንን ማለት ነው እኔ ታይቶች አሉ ቲሸርቶች አሉ የሶፋ ትራሶች አሉ የተለያዩ የምትፈልጉትን ማግኘት ትችላላችሁ ወደ ስቶሪ ስትገቡ ማለት ነው እና የምትፈልጉትን የመጽሐፍ ቅዱስ ጥቅስ የምትፈልጉትን አባባል ብትጽፉልኝ ለኔ በሜሴጅ ማለት ነው ያንን ምርጥ ተደርጎ ይሰራላችኋል ማለት ነው እና እዘዙ ለማለት ያክል ነው ዛሬ ማለት ነው እዚህላችሁ የመጣሁት መነጽርም ያደረኩበት ዋናው ምክንያት ማለት ነው አይናችን በጣም የሁላችንም በሚባል ደረጃ እንደኔ ከሆናችሁ ማለት ነው በጣም እየተቸገርን ነው አይደል ብዙ ጊዜ ስልካችን ላይ አይፓዳችን ላይ ምናምን እናሳልፋለን እኔ በተለይ ማለት ነው የእናንተን ኮሜንት ለማንበብ ሜሴጃችሁን ለመመለስ በተቻለ ማለት ነው ከዚህ ጋር ብዙ ሰዓቴ አጠፋለሁኝ እና አይኔ አሁን ከሩቅ ለማንበብ በጣም ከቅርብ ለማንበብ ከሩቅ የፈለገው ደቂቅ ብሎ የተጻፈ ቢሆን አነባለሁ ግን በቅርበት ግን በጣም እየተቸገርኩ ነው እና ሐኪሙም ያለኝ ከስልክሽ ላይ ለመራቅ ሞክሪ ብዙ ሰዓት ስልክሽ ላይ አታጥፊ ነው የተባልኩት ማለት ነው አሁን ደግሞ በጣም እንትን እያለኝ ነው ግን በዚህ ኮሮና ምክንያት ሐኪም ቤት መሄድ ፈራሁኝ ለምን ላይኔ ብዬ ሄጄ ሌላ ነገር ይዤ ብመጣስ ብዬ እየፈራሁ ማለት ነው እናም ግን እስከዛ ድረስ እግዚአብሔር ይጠብቅ አይኔ ጸልዩልኝ ደግሞ ከዛ ማለት ነው አይኔ ካላየ ጉድ ነው እና አንድ ልጅ ይሄን ሁሉ ዘባራረኩት ለምመስላችሁ ብዙ ልጆች አይናችን እየደፈረሰ ነው አይናችን ይቀላል አይናችን እንደዚህ ያሉ ለዛ መላ እንድነግራቸው በጣም በብዛት ይጠይቁኛል ግን ከዚህ በፊት ማለት ነው የተለያዩ ቪዲዮዎችን ስሰራ በመሃል እንደዚህ ብታደርጉ ብዬ የተናገርኩት ነገር አለ በተለይ ጽዳት የምትሰሩ ልጆች ወይም ደግሞ ጋራጅ የምትሰሩ ልጆች ወንዶችም ሴቶችም አቧራ ይሄ ብናኝ ነገር ያለበት የምትሰሩ ልጆች በዛ ምክንያት አይናችሁ የሚደፈርስ ከሆነ ይሄ አሪፍ መላ ነው ግዚያዊ ሐኪም ቤት እስከምትሄዱ ድረስ ጠብታ እስከምታገኙ ድረስ ሐኪም ቤት መሄድ የማትችሉ ደግሞ በተለይ ይሄ እስከዛ ድረስ ማለት ነው አይናችሁን ለማጽዳት አንዳንድ ጊዜ ይሄንን ይዤላችሁ ስመጣ ማለት ነው መቼም አሁን እስኪ ወሬ አሳጥሪ ምናምን የሚሉ ልጆች አሉ እንግዲህ ዛሬ ይቻሉት አይን ለሰው ልጅ ማለት ነው ዋናውና ከሰውነታችን ሁሉ አይኔ በቃ ዋናው ማለት ነው ሁሉም አካላችን ያስፈልገናል ግን አይን ደግሞ ከምንም በላይ አይደል ስትበሉ ማየት ትፈልጋላችሁ ጓደኛችሁ በቃ አይን ዋናው የኛነታችን መሰረት ነው ብዬ አስባለሁና እሱን ያን አይንን ያክል ነገር ለእናንተ የሚጎዳ ነገር አላቀርብም እሺ ፕሊዝ እንደዚህ አይናችንን ልታጠፊ ነው እንዳትሉኝ የእውነት ማለት ነው ይሄ ምን መሰላችሁ እዩላችሁ ተልባ ነው ተልባ የማያውቅ ሰው አለ ብዬ አላስብም በአረበኛ ተልባ ምን እንደሆነ ጻፉላቸው የምታውቁ ልጆች ማለት ነው አሁን ልጅቷም ጻፉላቸው መጀመሪያ ኮሜንት ላይ ፒን አደርግላችኋለሁ ፕሊዝ ተልባ በአረበኛ ምን እንደሆነ ጻፉላቸው ተልባ ማለት ለአይናችን ማጽጃ በጣም ቆንጆ ነው በተለይ ባባራ እነዚህ ጋራጅ የሚሰሩ ሰዎች ውስጥ አይናቸው ላይ ብረት ብናኝ አቧራ ምናምን ይገባል እና ትራኮማም የሚያመጣ እሱ ነው ስለዚህ እሱን የምናጸዳበት የቤት ውስጥ የባህል ህክምና ነው በጣም አሪፍ ነው እኔ ድሮ ነው የማውቀው ስለ እውነት ነው የምነግራችሁ ድሮ ነው የማውቀው በጣም ምን ታርጉታላችሁ መሰለህ በደንብ አይን ነውና በደንብ አርጋችሁ እጠቡት በደንብ ማለት ነው በደንብ አርጋችሁ እጠቡት ብዙ አይደለም የሚያስፈልጋችሁ አጥባችሁ በደንብ ማለት ነው በደንብ ታጥቡትና እጃችሁን በደንብ መታጠብ አለባችሁ አይንና እጃችሁን ታጥባችሁ ተልባውን በደንብ ካጠባችሁ በኋላ ብዙ ተልባ አይደለም የሚያስፈልጋችሁ ስትተኙ ሁሉን ስራችሁን ጨራርሳችሁ ምናምን ፊታችሁን በደንብ ካጸዳችሁ ምናምን በኋላ
ምንም ነገር ቅባት ነገር ይሄን ስታረጉ ቅባት ነገር ምናምን ፊታችሁ ላይ ባይኖር ጥሩ ነው። እጃችሁንም ንጹህ ቢሆን ጥሩ ነው። ፕሊስ እንደዛ አድርጋችሁ በጣም በንጹህ የታጠቡትን ተልባዎች ማለት ነው እንደዚህ አድርጋችሁ አሁን ልተኛ አይደለም አስገብቼ አሳያችሁ ነበረ ግን ልተኛ ያወራችሁ ነው እናንተ እና 2 ፍሬ 3 ፍሬ አንደኛው አይናችሁ ላይ አስገቡበት። በጣም ንጹህ የሆነውን ተልባ ማለት ነው። ይውላችሁ ይሄንን 3 ፍሬ ወይ 2 ፍሬ ወይ 3 ፍሬ አንደኛው አይናችሁ ላይ ከዛ አይናችሁን ግጥም አድርጋችሁ ተኙ። 3 ሰከንድም የሚሞላ አይቆረቆራችሁም። ለምን ተልባው ሲርስ ማለት ነው ጄል እየሆነ ነው የሚሄደው። እና ምን መሰላችሁ ጥቅሙ እንዳታስወጡት ፕሊስ። እሺ አታስወጡት። እዛው እንዲሆን አድርጋችሁ አይናችሁን ግጥም አድርጋችሁ ለተወሰነ 1 ደቂቃ እንኳን ጸጥ ስትሉት ከዛም በኋላ እየራሰ ሄድና አይናችሁ ውስጥ ያለው ውሃ ያርሰውና እንትን ይላል ጄል ላዩ ላይ ያለው ጄል ማለት መውጣት ይጀምራል። ከዛ ያ ጄሉ ማለት ነው አቧራው ውስጥ ያለው ጄል ነው። እንደገና ይሄ የብረት ብናኝም ካለ ምን አለ እሱ ላይ ጄሉ ላይ እየተሰካካ ጥርግ አድርጎት ጠዋት ልክ ስታወጡት ተመልከቱ። ተልባው ማለት ነው አብጦ ልክ እንደዚህ ብላችሁ በተለይማ ይሄ አጉልምቶ የሚያሳይ ነገር ያላችሁ ሰዎች በሱ ብታዩት ይሄ ሁሉ አይኔ ውስጥ ነው ወይ የነበረ እስከምትሉ ድረስ እንደዛ አድርጎ ያወጣላችኋልና በቤት ውስጥ የሚዘጋጅ እናቶች ለብዙ ዘመናት ሲጠቀሙበት የነበረ የአይን ማጉጃ ነው። በጣም እርግጠኛ ነኝ ብዙዎቻችሁ ታውቃላችሁና ምን ታደርጊያለሽ መሰለሽ እህቴ እንደነገርኩሽ ንጹህ አድርገሽ ጠቢውና ፊትሽን ታጥበሽ እጅሽን ታጥበሽ ሁሉ ነገር ካደረግሽ በኋላ ከዛ 2 ፍሬ አድርገሽ ከቻልሽም 3 አድርገሽ ተኚ። ይቆረቁራል ምናምን በታምር ማለት ነው። የሞከሩት ሰዎች ሊኖሩ ይችላሉ። ከዚህ በፊትም ሌላ ቪዲዮ ላይ ተናግሬያለሁ። አድርገሽው ተኚ። ከዛ ስትነሺ እንደው በነጭ ሶፍት ላይ አድርገሽ እዩ ቆሻሻውን እንዳለ ያወጣልሻል። ይሄ የሚቆረቁርሽ የሚያሳሽሽ ውስጡን ማለት ነው እሱን በደንብ አድርጎ ያጸዳልሻል። ሌላው ልነግራችሁ የምፈልገው ይሄ አይሻዶ የምትጠቀሙ ሰዎች ቤት ከሆናችሁ ያን ነገር ላለመጠቀም ሞክሩ። ብናኙ ለአይናችን አይታያል እንጂ ወደ አይናችን ውስጥ ይገባል። እንደገና ይሄ ማስከሪያ ምናምን የምንጠቀም ሰዎች ሳናጸዳ አይናችንን ሳናጸዳ ለጊዜው እውነቴን ነው የምነግራችሁ ምንም እየቆየ ሲሄድ ነው ፊቱ እየታወቃችሁ የሚሄደው ማለት ነው። ስለዚህ ስትተኙ አይናችሁን ንጹህ አድርጋችሁ ተኙ። ሳታስቡት አይናችሁን ትነኩታላችሁ። ከዛ ያ ላዩ ላይ ያለው ነገር ወደ ውስጥ ይገባልና በተቻላችሁ ፊታችሁን በደንብ አድርጋችሁ ፊታችሁ ስትተኙ ሌላ እንኳን ማለት ነው ለፊታችሁ የምትቀቡት ሎሽን ነገር ቅባት ነገር እንኳን ቢኖር መጀመሪያ ፊታችሁንና አይናችሁን ጽድት አድርጉ ለማለት ነው። ተልባውን እንደዚህ ታጠብሽ በኋላ በውሃ በደንብ አድርገሽ ካጠብሽ በኋላ ፊትሽን ካጠዳሽ በኋላ 3 ተልባ አድርገሽ ተኚ። ጠዋት ቆሻሻውን ጠርጎ ያወጣልሻል ነው ያልኩኝ። ሁላችሁም ባላችሁበት እግዚአብሔር ይጠብቃችሁ። ወዳችኋለሁ። ኢትዮጵያና ኤርትራ ምድር ሁላችሁም ማለት ነው ሰላም ያደርጋችሁ። ዝም አልልም። ለተደፈሩ ህፃናት አልሰራሽም ላላችሁኝ ማለት ነው ሌላ የዩቲዩብ ቻናል ከፍቻለሁ። እንደዚህ ወሬ ምናምን ማወራበት አንዳንድ ነገር የምንማማርበት ብዬ ማለት ነው። እዛ ጋር ብትገቡ የመጀመሪያዋ ነኝ እንደውም ብዬ አስባለሁ። ሰርቻለሁ ሳምንት ምናምን አልፎታልና ሰርቻለሁ። የኔት እህቶቼ ናቸው እኮ ልጆቼ ናቸው እኮ የእውነት ማለት ነው የተደፈሩት ለኔም ልጆቼ ናቸው እና ሰርቻለሁ። በጣም ውስጤ ደምቷል፣ አዝኛለሁ። ያን መልእክትም ደግሞ ያልሰማችሁ ካላችሁ ገብታችሁ ስሙት እና ብዙዎቻችሁ ምን ነው ዝም አልሽ ስላላችሁ ነው እዚህ ቻናል ላይ እንደዚህ ወሬ ነገር ምናምን ብዙዎች ስላልተደሰቱበት ነው። ባለፈው ላይቭ ላይ ደግሞ ስንወያይ በስልክም እየገባን የምናወራበት አንድ ፕሮግራም ስትሉኝ ሌላ ልንከፍት ተስማምተን በዛ መሰረት ከፍቻለሁ። ግን ያላስተዋወቁት እዚህ ጋር ጥቼ ሁሉም የወደደና የፈቀደ ሰው ራሱ እያየ እንዲገባ ብዬ ነው። ኦልሬዲ 1000 አልፏል፣ ሰዓቱም ሄዷል፣ ብዙዎች ገብተዋል። አዲስ ከ50 አይበልጡም የዚህ ቻናል ወደዛ ያመጡት ማለት ነው። ግን አሁን ወደ 2000 ሊገባ ነው። ሰዓታችንም እየሞላ ነው። ላይቭ መግባት ፈልጋለሁ። እየተደዋወልን እናወራለን። ፕሊዝ እየተባበርን ማለት ነው። ሰዎች
የምንበላውን ብቻ ሳይሆን የምንሰማውንም እንድንመርጥ ለወጣቱ ማለት ነው። ላንቺ ልጅ፣ ላንቺ ወንድም፣ ላንቺ እህት እንደዚህ አይነት ነገር ይሄ ባህላችንን የማይወክል ነገር በሚወራበት ሰዓት ቤታችን ቁጭ ብለን ስንሰማስ በተለይ ወጣት ከሆኑ ስሜታቸው ይቀሰቀሳል። ልክ አሁን እንደዚህ አይነት ነገር ነው የሚፈጠረው። የምለው ወድጄ አይደለም። ስለዚህ ትናንትና የነበርንበትን ሳይሆን ዛሬ ያለንበትን ዛሬ የተማርነውን ለእህቶቻችን፣ ለታናናሾቻችን፣ ለታናሽ ወንድሞቻችን፣ ለልጆቻችን እናስተምረው፣ ትውልዱን እንቅረጽ በሚል ነው ቻናሉ የተከፈተው። ስለዚህ ተሳተፉ፣ ፍቃደኛ የሆናችሁ ማለት ነው። ማለት እንሳተፋለን። እኔ ስለ ትውልዱ ያገባኛል የሚል መምጣት ይችላል ማለት ነውና አልሰራሽም ብለው የጠየቁኝ ስላሉ ነው። ሰርቻለሁ። እኔ ከእናንተ ወጥቼ እናንተ እዚህ አድርሳችሁኝ ስለ እናንተ ድምፄን ባላሰማ ጉድ ነው አይደል? የእውነት ማለት ነው። ልጆች አሉኝ። ወዳችኋለሁ። ኢትዮጵያን፣ ኤርትራን ምድር ሁሉንም ጌታ ይጠብቅ፣ እግዚአብሔር ይጠብቅ፣ ይባርክ። በዓለም ላይ ያለው ይሄን በሽታ ብን ብሎ እንደጉም ይጥፋልን ከምድራችን ላይ። እኔ መውጣት ፈልጋለሁ፣ መዟዟር ፈልጋለሁ። ወዳችኋለሁ። ሰላም ነው ሊባላችሁበት።